ድርጅት ይመስለኝ ነበር። ለፍቅራችን ሁሉን በትዕግስት ለማሳለፍ ሞክሬ እንግዲህ ጥፋቱ የማን ነው? ከዛ በእንጂ ከንግድ ሁሉንም ችለሽ ለፊ ሐዘን መከራሽ ቢበዛ ችሎ ማለፉ አይከፋ። ከና በእንጂ ከንግድ ሁሉንም ችለሽ ለፊ ሐዘን መከራሽ ቢበዛ ችሎ ማለፉ አይከፋ። የሳቱ ቀረበ ፍርዱ ቢከብድሽ ሳሳት ጭንቀቱ ሲ
ሲበዛ ክፋትን ይመኛል ፍቅሩን ይረሳል የሳቱ ከደበ ፍርዱ ቢከብድሽ Yeah.